ተማሪዎች እንዴት ናችሁ? አሁን ደግሞ ሌላ ከሰባተኛ ክፍል መጽሐፋችሁ ላይ የተወሰደ ጥያቄ ነው ይዤላችሁ የመጣሁት እና ጥያቄውን አብረን ተረጋግተን እንሰራለን ማለት ነው። ጥያቄው ምን ይለናል? The depth of water in a reservoir is 144 meters. During a dry period, the water level falls by 4 meters each week. ይለናል። ይህ ጥያቄ ወደ አማርኛ ሲተረጎም አንድ ውሃ ማጠራቀሚያ ውስጥ ያለው የውሃ ጥልቀት 144 ሜትር ነው። በበጋ ወቅት የውሃው መጠን በየሳምንቱ 4 ሜትር ይወርዳል። Complete the table below and draw a graph based on the information given. ከስር ያለውን ሰንጠረዥ ሙሉና በተሰጠው መረጃ መሰረት ግራፍ ስሩ ይለናል። እንግዲህ አሁንም የምንሰራው የግራፍ አይነት ላይን ግራፍ እንደሆነ መገንዘብ ይኖርብናል። ምክንያቱም ጥንዶች ናቸው የተሰጡን፣ ሁለት ዋጋዎች ጥንዶች ናቸው እና አንዱ የውሃው ጥልቀት ማለት ነው። የሌላው የሳምንታት ጥገኛ ነው። ምክንያቱም በበጋ ወቅት ማለት ነው፣ ወይም በድራይ ፒሪየድ፣ በበጋ ወቅት ሙቀት ባለበት ወቅት ሳምንታት ብዙ ሳምንታት እያለፉ ሲሄዱ ውሃው እየተነነ መጠኑም ይቀንሳል። ስለዚህ የውሃው ጥልቀት የሚወሰነው ስንት ሳምንታት እንዳለፉ በማወቅ ነው አይደለ? የሚወሰነው ባለፉት ሳምንታት ነው። ስለዚህ ላይን ግራፍ መጠቀም እንዳለብን መገንዘብ ይኖርብናል ማለት ነው። ምክንያቱም ጥያቄው ግልጽ አላደረገው ምን አይነት ግራፍ መስራት እንዳለብን፣ ግን እኛ በሀሳባችን ላይን ግራፍ እንደሆነ ያው አውቀናል ማለት ነው። እና ይሄ ጥያቄ ቀለል ያለ ነው፣ ምክንያቱም በየሳምንቱ 4 ሜትር ነው የወረደው። ስለዚህ የመጀመሪያው ሳምንት ላይ የውሃው ጥልቀት ማለትም የውሃ ማጠራቀሚያ ውስጥ ያለው የውሃ ጥልቀት 144 ሜትር ነበረ። ከዛ በየሳምንቱ 4 ሜትር ስለሚወርድ ከአንድ ሳምንት በኋላ እንግዲህ እነዚህ ያለፉት ሳምንታት ናቸው፣ አንድ ሳምንት ሲያልፍ 140 ይሆናል። ይሄ 140 ኬት ነው የመጣው? ከ144 ላይ 4ን ስንቀንስ ነው 140 የመጣው። እንግዲህ ያው ጥያቄው በየሳምንቱ 4 ሜትር እንደሚወርድ ስለነገረን ማለት ነው። ስለዚህ እንደገና ሌላ ሳምንት ሲያልፍ ከ140 ላይ 4 መቀነስ እንዳለብን እንገነዘባለን ማለት ነው። ከ140 ላይ 4 ስንቀንስ 136 ይሆናል። ከዛ ሌላ ሳምንት ሶስተኛው ሳምንት ላይ አንድ ሳምንት ካሳለፍን በኋላ ደግሞ እንደገና ከ136 ላይ 4 ቀነሰን 132 ይሆናል ማለት ነው። 132 ከዛ 128 ከዛ 124 ከዛ 120 ከዛ ሰባተኛው ሳምንት ላይ 116 እያለ ይቀጥላል ማለት ነው። እንግዲህ የጥያቄውን የመጀመሪያ ክፍል መልሰናል ማለትም ሰንጠረዡን ወይም ቴብሉን ሞልተናል። እና አሁን ወደ ግራፋችን ስንሄድ ጥንዶቻችንን ማዘጋጀት እንዳለብን እንዳትረሱ። ምክንያቱም ግራፍ ለመስራት ላይን ግራፍ ለመስራት ማለቴ ነው የኤክስ ዋጋዎች እና የዋይ ዋጋዎች ጥንድ ጥንድ ሆነው መቀመጥ ይኖርባቸዋል። እና አሁን ያው 8 ጥንዶች አሉን። እንደዚህ አድርገን ልንጽፋቸውን እንችላለን አይደለ? የመጀመሪያው ዋጋ በኤክስ አክሲስ ላይ የሚቀመጠው ነው 0 ሳምንታት፣ እና በዋይ አክሲስ ላይ የሚቀመጠው ደግሞ 144 ሜትር። ሁለተኛው ጥንድ እንደዚህ አይደለ? 140። ሶስተኛው 2ና 136። እንግዲህ እየጻፍኳቸው ያሉት እነዚህ ጥንዶች ናቸው። በመጀመሪያ የሚመጣው የኤክስ አክሲስ ላይ የሚቀመጠው ዋጋ ነው። የሁለተኛ ደግሞ የሚመጣው በዋይ አክሲስ ላይ የሚቀመጠው ዋጋ ነው። እና በዚህ ሁኔታ ሁሉንም ጥንዶች ላስቀምጣቸው። በነገራችን ላይ እዚህ ጋር ጽፈቴ ትንሽ ተንጋዷል ከይቅርታ ጋር። ይሄኛው እንግዲህ 3ና 132፣ 4ና 128፣ 5ና 124፣ 6ና 120፣ 7ና 116 ማለት ነው። እና ጥንዶቹን በዚህ ሁኔታ ጽፌያቸዋለሁ። እና አሁን እነዚህን ጥንዶች
ግራፋችን ላይ ወይም የኤክስ እና የዋይ አክሲስ ላይ ማሳየት ነው የሚቀረን። እዚህ ጋር ሰርቻለሁኝ የሆነ ግራፍ አይደለ? ይሄኛው ምን ነው መሆን ያለበት? ይሄ የኤክስ አክሲስ ሁሌም ጥገኛ ያልሆነ ዋጋ ላይ ነው ዋጋን ነው ማሳየት የሚገባው። ምክንያቱም ይሄ አሁን ሳምንታት ምንም በራሱ የሚሄድ ያው ጊዜ ነው። አንድ ሳምንት ያልፋል፣ ሁለት ሳምንት ያልፋል፣ ሶስት ሳምንት ያልፋል፣ ምንም ላይ ጥገኛ አልሆነም። ነገር ግን የውሃው ጥልቀት በየሳምንቱ ስንት ሳምንት እንዳለፈ ይወስነዋል ማለት ነው። ስለዚህ ይሄ የውሃው ጥልቀት ስንት ሳምንታት እንዳለፈ የሚገልጸው ዋጋ ላይ ጥገኛ ነው። ስለዚህ በዋይ አክሲስ ላይ ይቀመጣል ማለት ነው። እና ይሄንን ምን እንደሆነ ኤክስ አክሲሱ ምን እንደሆነ መጻፍ ይገባኛል። ኤክስ አክሲሱ ሳምንታት ነው። ሳምንታት ልበለው ወይም ዊክስ የአማርኛውን አስቀደምኩት ዛሬ። ከዛ ዋይ አክሲሱ ደግሞ ምንድን ነው? የውሃው ጥልቀት የውሃው ጥልቀት በሜትር ከዛ ደፕት ልበለው እዚህ ጋር በእንግሊዘኛ ደፕት ኦፍ ዋተር በሜትር ኢን ሜትርስ። ትንሽ ተንጋዷል ግን ምንም አይደለም። ያው መንጋደድ እስከገባችሁ ድረስ ምንም አይደለም። እና አሁን እዚህ ላይ እንደምታዩት የኤክስ ማለት የዋይ ዋጋ ማለትም የውሃውን ጥልቀት የሚያሳየው የዋይ አክሲስ 20 እየጨመረ ነው የሚሄደው አይደለ? ከ20 ወደ 40 ወደ 60 ወደ 80 ወደ 90 እዚህ ጋር ተሳሳተ። ወደ 90 ሊሆን አይገባም። ወደ 90 ማለት ሳይሆን ይሄ ወደ 100 አይደለ? ይሄኛው ወደ 120 ይሄኛው ደግሞ ወደ የመጨረሻው ወደ 140 ነበር መሆን የነበረበት። አያችሁ እናንተ እንነግራለሁ ብዬ እኔ ምን መሳሳቴን አወቅኩ። 140 እና ምንድነው እዚህ ጋር ለምንድነው ይሄኛውን በ20 የምንጨምረው ይሄኛውን ደግሞ በ111 የምንጨምረው ብላችሁ ልጠይቁ ትችላላችሁ። የግድ አንድ አይነት መሆን የለባቸውም። ይሄም 10 20 30 የግድ መሆን የለበትም። ዋናው ምንድነው ይሄ የራሱን የቻለ ሊሆን ይችላል ማለት አጨማመሩ ማለት ነው። እያንዳንዱ የጻፍ ነው ዋጋ ላይ አጨማመሩ ወይም ስኬሉ እኛ እንደፈለግ ነው ሊሆን ይችላል። እና እኛ ለእኛ የሚመቸን ይህንን ዋጋው እነዚህን ዋጋዎች አይተን በአንድ አንድ ብንጨምረው ነው የሚሻለው። ምክንያቱም የተሰጠን መረጃ ራሱ ሲያጀማምረን በአንድ እየጨመረ ነው የሚሄደው። ስለዚህ በዛ ምክንያት ስለሚመቸን ሳምንታትን በአንድ አንድ ሳምንት እየጨመረ ከአራት ወደ አምስት ከአምስት ወደ ስድስት አደረግ ነው። ይሄኛውን ከፈለገን በ10 እያስጨመረ መሄድ እንችል ነበረ። በ10 ሜትር። ነገር ግን ይሄ ቶሎ ቶሎ እያደገ የሚመጣ ቁጥር ስለሆነ ትልልቅ ቁጥር ስለሆነ በ20 አደረግ ነው። ስንፈልግ በ30 በ40 ማድረግ እንችላለን። ዋናው ምንድን ነው በተቻለን አቅም እነዚህን ጥንዶች ቅድም ያሳየናቸውን ጥንዶች ማለት ነው ግራፉ ላይ ስናስቀምጥ ለመገመት የትኛው ጋር እንዳለ የዋያ ዋጋው ምን መሆን እንዳለበት የኤክስ ዋጋው ምን መሆን እንዳለበት ስንገምት በተቻለን አቅም ከትክክለኛው ጋር እንዲቀራረብ በመፈለጋችን ነው እንጂ ይሄኛው እያንዳንዱ ነጥብ በእኩል በኩል እስካደገ ድረስ እንግዲህ በዚህ በኩል አንዴ በ20 ወይም ደግሞ ቅድም እንዳደረግኩት አንዴ በ10 አንዴ ደግሞ በ20 ማስቀመጥ የለብንም። እነዚህ ርቀቶች እኩል እስከሆኑ ድረስ እና የነዚህም ለውጥ እኩል እስከሆነ ድረስ እኛ የፈለግነውን ስኬል መጠቀም እንችላለን። ብቻ እነዚህን ጥንዶች ስናስቀምጣቸው በተቻለን አቅም ከትክክለኛው ጋር ማለት ጥሩ ግራፍ እንዲሆንልን ብቻ ነው ፍላጎታችን። እሺ ተማሪዎች፣ አሁን ወደ መጨረሻው ክፍል እንሂድ። ምንድነው ይሄ የሚጠይቀን ጥያቄ? እነዚህን ጥንዶች በግራፋችን ላይ እንድናስቀምጥ ነው። ትንሽ ወደዚህ ላድርገው። በግራፋችን ላይ እናስቀምጣለን። አሁን እንግዲህ የሳምንታት ዋጋ 0 ሲሆን ማለትም ምንም እንግዲህ ዛሬ እንደማለት ነው፣ ወይም ይህንን ጉዳይ ማየት ከጀመርንበት ጊዜ ጀምሮ ምንም ሳምንታት ሳያልፉ ያው 0 ሳምንት እንደሆነ 144 ሜትር ላይ ነበርን። ስለዚህ የኤክስ ዋጋ 0 እንዳለ ሆኖ
የዋይ ዋጋ ደግሞ 144 ነበር። ስለዚህ እንግዲህ እንተናችን እስከ 140 ነው የሚያሳየን። የሚቀጥለው ጭረት 160 ነበር የሚሆነው አይደለ? እዚህ ጋር ባስረዝመው ኖሮ የሚቀጥለው ጭረት 160 ነበር የሚሆነው። ስለዚህ 144 ያው ከ140 እና ከ160 ሲሆን ነገር ግን የሚቀርበው ወደ ለ140 ነው። ስለዚህ ነጥቤንም ወደዚች አካባቢ ላደርገው እችላለሁ። እና ለምንድን ነው እዚህ ጋር ማደርገው የዋይ አክሲስ ላይ ማደርገው? እና ያው የኤክስ ዋጋ 0 ስለሆነ ነው። ስለዚህ ከኤክስ ዋጋ 0 ላይ ተነስቼ ወደ ላይ ሽቅብ ስወጣ እና 144 ላይ እስክደርስ ድረስ ወደ ላይ ሲሄድ እዚች ጋ እዚህ አካባቢ ልደርስ እችላለሁ። ስለዚህ የመጀመሪያዋ ጥንድ እዚች ጋ ትቀመጣለች ማለት ነው። ሁለተኛው ጥንድ ደግሞ 1 እና 140 ናቸው። ስለዚህ የኤክስ ዋጋ 1 ሲሆን የዋይ ዋጋ ወይም ደግሞ የአንድ ሳምንት ሲያልፍ የውሃው ጥልቀት 140 ሜትር ነው። ስለዚህ አንድ ሳምንት ሲያልፍ እዚች ጋ 140 ይሆናል ማለት ነው። የውሃው ጥልቀት 140 ሜትር። ስለዚህ ወደዚች አካባቢ ነጥቤን ላድርግ። ከዛ ደግሞ ሁለት ሳምንት ሲያልፍ ያው ከሁለት ላይ ሁለት እዚህ አካባቢ መሆኔ ነው ያለው እና ሽቅብ 136 እስክደርስ ወደ ላይ ወጣለሁ ማለት ነው። ያው 136 የዋይ ዋጋ ወይም የጥልቀቱ መጠን ስለሆነ ማለት ነው። እንግዲህ 120 እዚህ ጋር ነው፣ 140 እዚህ ጋር ነው፣ 136 ወደ 100 ከ120 እና ከ140 መሀል እንደሆነ እና ወደ 140 እንደሚቀርብ ያው እናውቃለን። ስለዚህ ወደዚች አካባቢ ላድርጋት። ስለዚህ ነጥቧን ወደዚች አካባቢ ላድርጋት። በዚህ ሁኔታ ሁሉንም ነጥቦች ማስቀመጥ እችላለሁ። ነጥቦቼን እዚህ ጋር ከደረደርኩ በኋላ በመስመር አገናኘኋቸው። እናም ያው ወደ ታች የሚወርድ ላይን ግራፍ ወይም የመስመር ግራፍ አግኝቻለሁ ማለት ነው። እና ይሄ ያው እንደ የምንጠብቀው ነገር ነው አይደለ? ሳምንታቱ ባለፉ ቁጥር እያንዳንዱ ማለት ብዙ ሳምንት ባለፈ ቁጥር የውሃው መጠን እየቀነሰ ነው የሚሄደው። ለዛም ነው ግራፉ እንደዚህ ትንሽ ወደ ታች የሚያዘነብለው። ይህንን ያው ከሰንጠረዡ ማየት እንችላለን። ሳምንታቱ እያለፉ የአንዳንድ ሳምንት፣ ሁለት ሳምንት፣ አራት ሳምንት ምናምን እያለ ሲያልፍ የውሃው ጥልቀትም እየቀነሰ ነው የሚሄደው። ለዛም ነው ግራፉ ወደ ታች እንደዚህ የሚያዘነብለው ማለት ነው። በነገራችን ላይ እኛ ቀጥ ያለ መስመር እስካሁን ድረስ የሰራ ነው ቀጥ ያለ መስመር ያለው ላይን ግራፍ ነው እንጂ እንደዚህ አይነት ላይን ግራፎችም ሊያጋጥሙን ይችላሉ። ማለትም የሆነ ቀጥ ያላሉ እንደዚህ አይነት ግራፎች ማለት ነው። ስክሪፕቱን ላምጣና ይህ እንግዲህ የዋይ አክሲሱ እንደዚህ ቢሆን የኤክስ አክሲሱ እንደዚህ ቢሆን እንደዚህ እያሉ የሚሄዱ ግራፎች ሊኖሩ ይችላሉ አይደለ? እንደዚህ እንደዚህ እያሉ የሚሄዱ ግራፎች ሊኖሩ ይችላሉ። የግድ ቀጥ ማለት የለበትም። አሁን ለምሳሌ ብናይ ይሄኛው እድሜ እንግዲህ የአንድ ልጅ እድሜ ይሁን እና እዚህ ጋር ደግሞ ኪሎ ማለትም ክብደቱ ማለት ነው። በኪሎ ክብደቱ በኪሎ ቢሆን እና የሆነ ጊዜ ላይ ክብደቱ እየጨመረ ይሄድና ከዛ ደግሞ እንደዚህ ቀነሰ ይሆን። እንግዲህ እዚህ ጋር እድሜው ምናልባት 20 ዓመቱ ሊሆን ይችላል። እዚህ ጋር 20 ዓመቱ ሊሆን ይችላል። እዚህ ጋር እንግዲህ 25 ዓመቱ ሊሆን ይችላል። እና ልክ ከሆነ ጊዜ በኋላ ወደ ታች ሊያቆለቁል ይችላል። ከዛ ደግሞ እንደገና ክብደቱ እየጨመረ ከዛ እየቀነሰ ሊሆን ይችላል። ስለዚህ በግራፍ መልኩ ጥንድ ጥንድ አድርገን እድሜውንና ክብደቱን ጥንድ ጥንድ አድርገን ነጥብ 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 እያደረገን እነዛን ነጥቦች ብናገናኛቸው ምናልባት እንደዚህ አይነት ነገር ሊመጣ ይችላል። ይህም ማለት የግድ እድሜው በጨመረ ቁጥር የግድ ክብደቱ እየጨመረ መሄድ ወይም እየቀነሰ መሄድ የለበትም። አንዳንዴ እድሜያችንም እየጨመረ ቢሆን ክብደታችን ግን እየቀነሰ ሊሆን ይችላል። ያው በተለያዩ የህይወት አጋጣሚዎች ማለት ነው። ስለዚህ ይህንን የምነግራችሁ ለምንድን ነው? ላይን ግራፍ ስታዩ ሁሌም ቢሆኑ ቀጥ ያለ መስመር እንደዚህ አይነት ቀጥ ያለ መስመር ላይሆን ይችላል። አንዳንዴ እንደዚህ ርብሽብሽ ያለ መስመር ሊሆን ይችላል ለማለት ነው።